አለው Nation for Jesus International Church የወጣቶች ህብረት የሰማይ አምላክ እግዚአብሔር ይባርካችሁ ማለትን ወዳለው ጌታንም ስለዚህ ጊዜ እባርካለሁ በጌታ የተወደዳችሁ ቅዱሳን እህቶች በጌታ የተወደዳችሁ ቅዱሳን ወንድሞች ከእግዚአብሔር ካባታችን ከጌታም ከኢየሱስ ክርስቶስ ጸጋ ሰላም ፍቅር በረከት ለሁላችሁ ይሁን የተወደዳችሁ እንደምን ሰንብታችኋል እንደምን ከረማችኋል ከዛሬ ጀምሮ እግዚአብሔር እስከረዳን ጊዜ ድረስ የፊሊሞናን መልእክት ሰፋ ባለ መልኩ እንመለከታለን ብዙ የክርስቲያን ቫልዩስ ኮር ቫልዩስን የክርስቲያን ላይፍን በደንብ እንመለከትበት መጽሐፍ ይሆናል ጌታ በብዙ ይጠቅመናል በብዙ ያስተምረናል በብዙ ይናገረናል የአምላካችን ስም ለዘላለም የተባረከ ይሁን ህይወታችን ዘሴም እንደማይሆን እርግጠኛ ነኝ ወዳጆቼ ሆይ የፊሊሞናን መጽሐፍ ተምረን ከጨረስን በኋላ ህይወታችን ዘሴም እንደማይሆን 100% እርግጠኛ ነኝ በቃል ውስጥ ያለው መንፈስ በቃል ውስጥ ያለው ጸጋ በቃል ውስጥ ያለውን ህይወት ስለምንካፈል ለውጥ በብዙ ይሆንልናል ጌታን እጅግ አድርገን እናመሰግናለን አጭር ጸሎት ጸልየን ጊዜያችንን ለጌታ አስረክበን መግቢያውን ዛሬ መመልከት እንጀምራለን እንጸልያለን በእግዚአብሔር ፊት ሃሌሉያ አምላካችን እግዚአብሔር እናመሰግናለን በመህረት ባለጸጋ በቸርነት ባለጸጋ ይሁንክ ዘላለማዊ ንጉስ እግዚአብሔር ለናመልክ ለናከብረ በመካከላችን ስላለ ስም በጌታ በኢየሱስ ስም ሸተባረከ ይሁን መህረት ስለበዛ ይቅርታ ስለተጨመረ በቤትህና በፊትህ እንድንሆን አቅም ስላገኘን የኃጢአት ይቅርታን ስለተቀበልን ጌታ ሆይ እንባርክሃለን በቅዱስ ቃልህ ፊት አለን የፊሊሞናን መጽሐፍ ልንማር በፊትህ አለን ቃልህ በመንፈስ ቅዱስ ደግሞ በብዙ መረዳት ወደኛ እንዲመጣ ሕይወት እንዲበዛልን እግዚአብሔር አምላካችን ሆይ ኢንሳይድ አውት ለውጥ እንዲሆን በክርስቶስ ኢየሱስ ስም በቃል ውስጥ ያለን መንፈስ በቃል ውስጥ ያለን ጸጋ በቃል ውስጥ ያለን ሕይወት መካፈል እንዲሆንልን ሕያው ቅብብል እንዲሆን በቃልህ እንድታልፍ እንድትነካን አስተሳሰባችንን የሆድ ጉርጇችንን ሁሉ በብርሃንህ እንድትነካ እሚጠቅምን በጎን መልካምን ነገር የሕይወትን ቃል እንድትሰጠን ከጸጋ ዙፋን በታች ሆነን እንጸልያለን አስተምረን መንፈስ ቅዱስ መልካም አስተማሪ አንተ ነህ ምከረን ገስጸን አጽናናን አበረታታን እንደምትወድ በመካከላችን እለፍ ክፉዎች ይመቱ ተሰነካክለው ይውደቁ ክብር ሁሉ ተጠቅልሎ ለታላቁ ስም ይሁን ተርፏለውን ጊዜ ተረከብ ሞቶ ባዳነን ዳግም መጥቶ በሚወስደን ተስፋችን መሆነው ናፍቀን ማራናታ ብለን በምንጠራው በአንዱ ደግሞም የባህሪ ልጅ በሆነው በጌታችን በኢየሱስ ስም ጸለይን አሜን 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 ወዳጆቼ እግዚአብሔርን እጅግ አርገን ስለዚህ ጊዜ እናመሰግናለን የፊሊሞና መጽሐፍ ጳውሎስ ከጻፋቸው ደብዳቤዎች ውስጥ አጭሩ መጽሐፍ ነው አጭሩ ደብዳቤ ነው ግን ሕይወት በውስጡ የታጨቀበት መጽሐፍ ነው አናሲሞስ የሚባል ባሪያ ጳውሎስ በሮም እስር ቤት ታስሮ ሳለ ከቆላሲያስ ሰርቆ ኮብልሎ ወደ ሮም በሄደበት ጊዜ ከጳውሎስ ጋር የመገናኘትን እድል ያገኛል የተወደዳችሁ ቅዱሳን ጳውሎስ በኢየሩሳሌም ታስሯል ከዛም በቂሳሪያ 2 ዓመት ታስሯል ከቂሳሪያ ታስሮ ሮም ድረስ በእስር ነው የመጣው አሁንም ከ60 እስከ 62 ዓመተ ምህረት በእስር ውስጥ ነው ያለው በእስር ውስጥ ሆኖ ግን ወንጌልን ይመሰክራል በቁም እስር ውስጥ ሆኖ ግን የሕይወትን ቃል ያካፍላል ይሄ ሰው ሰርቆ አጥፍቶ ብዙ ነገሮችን አበላሽቶ የኮበለለ ሰው ነው ከጳውሎስ ጋር የመገናኘትን እድል ያገኛሉ
Paulus wengeli sabkawal, wengeleni nagrawal, dehenetan ya genyal. Kibir lamlakatçin lagziyabirikun. Ya Filimona mesahaf, betam, jik betam, tinnish kami barut mesahaf tust anduno biyat çuhallu. Ya Griku kal, wada sosnato salasamistik alato çinayabut. Batak alay dabdabiyo. Batak alay melektu, sosnato salasamistik alato çinayabut. የአማርኛችንን ስታነቡት ወደ 260 ቃላት ነው ያሉት። ግን በእነዚህ 260 ቃላቶች ውስጥ እሚገርምን ትምህርት ታገኛላችሁ ወዳጆቼ ሆይ። ህይወትን ታያላችሁ። አንድ አገልጋይ፣ አንድ ክርስቲያን፣ አንድ መንፈሳዊ ሰው እንዴት መኖር እንዳለበት፣ እንዴት መመላለስ እንዳለበት ኮር የክርስቲያን ቫልዩስን ታገኛላችሁ በዚህ መጽሐፍ ውስጥ። ክብር ለአምላካችን ለእግዚአብሔር ይሁን። ፊልሞና ወይንም አናሲሞስ ሸሽቶ ከቆላሲያስ ወደ ሮም ሄደ ሰው ነው። አውዱን ተረዱ ወዳጆቼ፣ ኮንቴክስቱን አስተውሉ የተወደዳችሁ ቅዱሳን። አይደለም ሰርቆ መሸሽ፣ አይደለም አጥፍቶ መቆብለል። ሲያስተናግዱ እቃ ቢሰበርባቸው ለአዞ እንዲበሉ ነው የሚሰጡት፣ ታልፈው የሚሰጡት። ከባድ በደል ነው፣ ከባድ ኃጢአት ነው፣ ከባድ መተላለፍ ነው አናሲሞስ የሰራው። የተወደዳችሁ ቅዱሳን ይሄ ሰው ሸሽቷል፣ ይሄ ሰው ርቆ ሄዷል። በሆነ አጋጣሚ ከጳውሎስ ጋር ይገናኛሉ። ጳውሎስ ወንጌልን ይሰብክለታል። በእስራት ውስጥ ሆኖ፣ በመከራ ውስጥ ሆኖ፣ ደስ በማይል ሁኔታ ውስጥ ሆኖ ወንጌልን ይመሰክራል። የምስራቱን ያወራል። የህይወትን ቃል ያካፍላል። በጊዜውም አለ ጊዜው የክርስቶስን ማዳን በጎነቱን ያውጃል። አናሲሞስ ይህንን ወንጌል ሰምቶ፣ ይህንን የጸጋ ወንጌል አድምጦ ህይወቱ ይቀየራል። ድህነት ያገኛል። ከጨለማ ወደሚደነቅ ብርሃን ይመጣል። ይህ ሰው ከዳነ በኋላ የኃጢአት ይቅርታን ካገኘ በኋላ በእስር ቤት ውስጥ ወይንም የቤት ውስጥ እስር ነው ጳውሎስን በፈቃደኝነት ማገልገል ሲፈልግ ታያላችሁ። ለጳውሎስ አገልጋይ በመሆን ከጳውሎስ ጋር አብሮ ሲሆን ትመለከታላችሁ። ወንጌል ነክቶታልና፣ ወንጌል ቀይሮታልና። ለጳውሎስ ለሽማግሌው ጳውሎስ ለእስረኛው ጳውሎስ አገልጋይ ሲሆን ታያላችሁ ወዳጆቼ ሆይ። ጳውሎስ አናሲሞስን ወደ ወጣህበት፣ ወደ አታለልክበት፣ ወደ በደልክበት ስፍራ ለመሄድ ተዘጋጅ ይለዋል። ትላንት ጌታን ሳታውቅ፣ ትላንት ጨለማ ውስጥ ሆነ፣ ትላንት በደል ውስጥ ሆነ የኮበለልከው ያጠፋኸው ያበላሸኸው ነገር አለ። አናሲሞስ ብርሃን በርቶልሃል፣ ሕይወትን አግኝተሃል። ወደ ቀድሞ ወደ ባሪያ አሳዳሪ ወደ ፊልሞና ለመሄድ ተዘጋጅ ይለዋል። ጳውሎስ ደብዳቤን አንስቶ ለፊልሞና ለአሳዳሩ እርቅን ሲጽፍለት ታያላችሁ። ይቅርታን ሲጽፍለት ታያላችሁ። በበዳይና በተበዳይ መካከል ድልድይን ሲሰራ ታያላችሁ። መቀራረብን ሲያደርግ ታያላችሁ። የተወደዳችሁ ቅዱሳን እኛ በክርስቶስ ከእግዚአብሔር ጋር የታረቅን የማስታረቅ አገልግሎት የተሰጠን የተጣሉትን እናስታርቅ ሰውና እግዚአብሔርን እናስታርቅ የማስታረቅ አገልግሎት የተሰጠን የማስታረቅ ሸክም ያለብን የተወደድን ወንዶችና ሴቶች ልጆች ነን። ክብር ለአምላካችን ለእግዚአብሔር ይሁን። ፊልሞና ሆይ አናሲሞስን እልከዋለሁ ይለዋል። አናሲሞስን ግን ስትቀበለው እንደ በፊቱ እንደ ባሪያ አይደለም። አሁን አናሲሞስን ስትቀበለው እንደ ተወደደ ወንድም፣ የኃጢአት ይቅርታን እንዳገኘ ወንድም፣ አንድ አባት እንዳለው ወንድም፣ ለቤዛ ቀን በመንፈስ ቅዱስ እንደ ታተመ ወንድም እንድትቀበለው አሳስብሃለሁ ይለዋል። ወዳጆቼ ሆይ ትንሽ ስለ ቆላሲያስ ቤተክርስቲያን ባክግራውንድ እንመልከት። የቆላሲያስን ቤተ ክርስቲያን ጳውሎስ አልመሰረታትም። የቆላሲያስን ቤተ ክርስቲያን ጳውሎስ አልተከላትም። እንደውም
በስጋ አይቷቸው አያቅ ጎብኝቷቸው አያቅ። ይሄንን በቆላስያስ ምዕራፍ 2 ቁጥር 1 ላይ ታገኛላችሁ። ስለናንተና በሎዶቅያ ስላሉት ፊቴን በስጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለብኝ ልታውቁ ወዳለሁ ይላቸዋል። ዳይሬክትሊ ጳውሎስ ሄዶ ወንጌል አልመሰከረላቸው። ዳይሬክትሊ ጳውሎስ ሄዶ ወንጌልን ሰብኮ ቤተክርስቲያኑን አልተከላት። ግን በተዘዋዋሪ የቆላስያስ ቤተክርስቲያን የጳውሎስ የአገልግሎቱ ፍሬ ነች። በስጋ ላያቸው ግን ስለነሱ ይተጋል። በስጋ ላያቸው ግን ስለነሱ ይጋደላል። በስጋ ላያቸው ግን ስለነሱ ይጸልያል። የተወደዳችሁ ቅዱሳን፣ የቆላስያስ ቤተክርስቲያን የተተከለችው በአፍሮዲጡ በሚባል ሰው እንደሆነ የቤተክርስቲያን ታሪክ በግልጽ ይነግረናል። ጳውሎስ ለሶስት ዓመት በኤፌሶን ወንጌል ይሰብክ ነበር። ቤት ተከራይቶ ያስተምር ነበር። ብዙዎች ከተለያየ ስፍራ ወደ ኤፌሶን ይመጡ ነበር። ያን ጊዜ ፊልሞና አፍሮዲጡ ወደ ኤፌሶን የመምጣትን እድል ያገኛሉ። ጳውሎስ ወንጌል ሲሰብክ፣ ጳውሎስ የምስራቹን ሲሰብክ ይሰማሉ። ሁለቱም በጳውሎስ አገልግሎት ወደ መዳን ይመጣሉ፣ ወደ ኃጢአት ይቅርታ ይመጣሉ። ክብር ለአምላካችን ለእግዚአብሔር ይሁን። ሐዋርያ ሥራ ምዕራፍ 19 ቁጥር 10 ላይ እንመለከታለን። ወዳጆቼ ሆይ በእስያ የሚኖሩ ሁሉ አይሁድም የግሪክም ሰዎች የጌታን ቃል እስኪሰሙ ድረስ ሁለት ዓመት ያክል እንደዚህ ሆነ ይላል። ኤጳፍራ በጳውሎስ አገልግሎት የዳነ፣ በጳውሎስ አገልግሎት የተጠመቀ፣ በጳውሎስ አገልግሎት ወደ ጌታ የመጣ ሰው ነው። ፊልሞና በጳውሎስ አገልግሎት የዳነ ድህነትን ያገኘ ሰው ነው። በተለይ ፊልሞና ወዳጆቼ ሆይ ሀብታም ነጋዴ እንደሆነ የሥነ መለኮት ምሁራን ይናገራሉ። ለንግድ ሥራ ከቆላስያስ ወደ ኤፌሶን በመጣ ጊዜ ነው ወንጌል የሰማው። ወንጌልን ከሰማ በኋላ ሕይወቱ ሲቀየር፣ ላይፉ ሲቀየር፣ ደስቲኒው ሲቀየር ትመለከታላችሁ። ኤጳፍራና ፊልሞና ወደ ቆላስያስ ሲመለሱ ፊልሞና ቤቱን ለቤተ ክርስቲያን አገልግሎት ለመስጠት ፈቃደኛ ሲሆን ትመለከታላችሁ። ቤቱን ቤተ ክርስቲያን እንዲተከል ፊልሞና በፈቃደኝነት ሲሰጥ ታያላችሁ። ኤጳፍራ በመንፈስ ቅዱስ ምሪት በእግዚአብሔር ጸጋ እርዳታ የቆላስያስን ቤተ ክርስቲያን ፊልሞና ቤት ውስጥ ሲተክል ታያላችሁ። ወዳጆች ሆይ እንዴት መታደል ነው! እንዴት ክብር ነው! ሕይወትን መስጠት፣ ቤትን መስጠት፣ ኑሮን መስጠት፣ ትዳርን መስጠት፣ ገንዘብን መስጠት፣ ለእግዚአብሔር ሥራ ሁሉን መስጠት እንዴት መታደል ነው! ወዳጆች ሆይ በኋላ ላይ ወደ ክፍሉ ስንገባ እናያለን። የኤጳፍራ ልጅ ማን ነው? የፊልሞና ልጅ የቤተ ክርስቲያኒቱ ዋና መጋቢ ሲሆን ትመለከታላችሁ። ቸርቹን የተከለው ኤጳፍራ ነው። ኤጳፍራ በማይኖርበት ጊዜ ግን ቤተ ክርስቲያኒቷን ይመራ የነበረው የፊልሞና ልጅ ነው። ክብር ለአምላካችን ለእግዚአብሔር ይሁን። ሕይወቱን የሰጠ፣ ልጁን የሰጠ፣ ትዳሩን የሰጠ፣ ቤቱን የሰጠ፣ ለወንጌል ሥራ የተቆረሰ መልካም ምሳሌ የሚሆን ነው ፊልሞና። የአምላካችን ስም የተባረከ ይሁን። ፊልሞና በጣም ሀብታም የሆነ ሰው ነው። ወዳጆቼ ሆይ በሁለት ምክንያት ሀብታም ነው ፊልሞና። የመጀመሪያው ለቤተ ክርስቲያን ስብሰባ የሚሆን ትልቅ ቤት ነበረው። በዛ ዘመን ትልቅ ቤት ያላቸው ሰዎች ሀብታሞች ናቸው። እንደዚህ አይነት ቤት፣ የቤተ ክርስቲያንን ጉባኤ ማስተናገድ የሚችል ቤት ያላቸው ሀብታም የሆኑ ሰዎች ናቸው። ተራ ሰው እንደዚህ አይነት ቤት ሊኖረው አይችልም። ሁለተኛው ደግሞ ባሪያዎች ነበሩት። ከባሪያዎቹ መካከል አንደኛው አናሲሞስ ነው። ወዳጆቼ ሆይ አይሁዶች በምኩራብ ነው የሚሰበሰቡት፣ ክርስቲያኖች
የማመለኪያ ቢልዲንግ የማግኘት ቻንሳቸው በጣም ጠባብ ነው። ከተለያየ ኢምፓየር ከሮም ኢምፓየር ስደት ስለሚመጣባቸው የመሰብሰቢያ ቦታ አልነበራቸው። ስለዚህ አማኞች የሚሰበሰቡት ፈቃደኞች በሆኑ ራሳቸውን በሰጡ ሀብታም በሆኑ አማኞች ቤት ውስጥ ነበር የሚሰበሰቡት። ስለዚህ የቆላሲያስ ቤተ ክርስቲያን በቤቱ እንድትሰበሰብ ቅዱሳን እንዲታነጹ ጸጋ እንዲካፈሉ በመንፈሳዊ ህይወታቸው እንዲያድጉ ቤቱን ከፍቶ የሰጠ ነው። ስሙ ይባረክ። ፊልጵስዩስ ውስጥ መስተሪቡ አይሁዶች ከከተማው ውጪ ወንዝ ዳር ላይ ነበር ህብረት የሚያርጉት በሰንበት። ጳውሎስ የመቄዶንያ ቀኝ ግዛት የሆነችው ፊልጵስዩስ ውስጥ ሲገባ መጀመሪያ የሄደው ወንዝ ዳር ከከተማው ውጪ ተሰብስበው የሚያመልኩበት ቦታ ነው። እዛ ሄዶ ወንጌልን ልክ ሲሰብክ ሊዲያ የምትባል ከቲያጥሮን የመጣች ሐር የምትሸጥ ሴት ጳውሎስ የሚናገረውን እንድትሰማ ጌታ ልቧን ከፈተላት ይላል። እቺ ሴት ጌታን አመነች፣ ተጠመቀች፣ ቤቷን ለወንጌል አገልግሎት ስትሰጥ ትመለከታላችሁ። ወዳጆች ሆይ በጌታ በኢየሱስ ስም እንዳመንኩኝ ከፈረዳችሁልኝ በቤቴ ተገልገሉ፣ በእኔ ቤት እረፉ፣ እኔ ቤት ሆናችሁ አገልግሉ ብላ ግድ ስትላቸው ትመለከታላችሁ። ህይወታችን ሲነካ፣ ማንነታችን ሲለወጥ፣ እኛነታችንን፣ ገንዘባችንን፣ ጊዜያችንን፣ ዘመናችንን ለወንጌል መስጠት አይከብድንም። የተወደዳችሁ ቅዱሳን ህይወቱን ለጌታ የሰጠ ሰው ገንዘቡን መስጠት አያቅተውም፣ ቤቱን መስጠት አያቅተውም፣ ጊዜውን መስጠት አያቅተውም። በጌታ በኢየሱስ ስም ይህንን ጸጋ የሰማይ አምላክ እግዚአብሔር ያብዛላችሁ፣ ይጨምርላችሁ፣ ሻትረፍረፈላችሁ። ተባረኩ በዚህ ጸጋ፣ ተባረኩ በዚህ መንፈስ፣ ተባረኩ በዚህ ኮሚትመንት በጌታ በኢየሱስ ስም። አሜን ትላላችሁ? የተወደዳችሁ ቅዱሳን በሚቆረስ ህይወት፣ እግዚአብሔርን በሚያከብር ህይወት፣ ለሌሎች በረከት በሚሆን ህይወት የሰማይ አምላክ እግዚአብሔር ሽባርካችሁ፣ ያስፋችሁ፣ ያትረፍረፋችሁ። አሜን ትላላችሁ? የተወደዳችሁ ቅዱሳን መባረክ ነው ለሌላ ሰው በረከት መሆን። መባረክ ነው ለሌላ ሰው መነሳት ምክንያት መሆን። መባረክ ነው ለሌላ ሰው ማደግ መለወጥ ምክንያት መሆን። መታደል ነው። የተወደዳችሁ ቅዱሳን ከዳነ በኋላ ወንጌል ከሰማ በኋላ ቤቱን ከፍቶ ሰጠ፣ ኑሮውን ከፍቶ ሰጠ፣ ትዳሩን ከፍቶ ሰጠ ለወንጌል። ሃሌሉያ! የአምላካችን የእግዚአብሔር ስም የተባረከ ይሁን። ፊልሞና ቤቱን ለወንጌል የሰጠ ሰው ነው። በቆላሲያስ ቤተ ክርስቲያን ሀገር ውስጥ ይኖር የነበረ ክርስቲያን ነው። ቤቱን ለአገልግሎት የሰጠ፣ በቤቱ አማኞች ይሰበሰቡ የነበረ፣ ሀብታም የነበረ ሰው፣ ከጳውሎስ ጋር በኤፌሶን የተዋወቀ፣ በጳውሎስ አገልግሎት ወደ ጌታ የመጣ የተወደደ አገልጋይ ነው። ሃሌሉያ! የቅዱሳንን ልብ የሚያሳርፍ ስንገባ እንደርስበታለን። ወንድሜ ሆይ ይላል ጳውሎስ እስር ቤት ውስጥ ሆኖ፣ ለቅዱሳን የሚሆነውን ፍቅርህን ሰምቻለሁ፣ በአንተ ሥራ የቅዱሳን ልብ አርፏል ይለዋል። ሃሌሉያ! ቅዱሳንን በመርዳት ቅዱሳንን በማገዝ እንግዶችን በቤቱ በማሳረፍ በገንዘብ በመደገፍ የወንጌልን ሥራ በመስራት የተባረከ ሰው ነበረ ፊልሞና። የተወደዳችሁ ቅዱሳን እንዴት መታደል ነው! እንዴት በረከት ነው! እንዴት መባረክ ነው ለሌላ ሰው በረከት መሆን! የተወደዳችሁ ቅዱሳን፣ እሺ የፊልሞና መልእክት ዓላማ ምንድን ነው? ምንድን ነው ሜይን ፖይንቱ? የፊልሞና መልእክት የመጀመሪያው ይቅርታን መቀበልና መስጠትን ለማስተማር የተጻፈ ነው። ሃሌሉያ! ሰው ሆኖ የማይበድል የለም። ሰው ሆኖ የማያጠፋ የለም። ሰው ሆኖ የማይሳሳት የለም። ስለዚህ ይቅርታን መስጠት፣ ይቅርታን መቀበል የክርስትና ስር ነው፣ ፋውንዴሽን ነው፣ ሶሊድ ቤዝመንት ነው፣ ሴትልመንት ነው የሚለውን ሐሳብ ለማንሳት የተጻፈ ነው። የተወደዳችሁ ቅዱሳን ምሕረትን ያገኘነው ስለተገባን አይደለም።
ይቅርታን የተቀበልነው ይቅርታ የሚያሰጥ ማንነት ስላለን አይደለም። ጸጋ ማለት ለማይገባው ሰው የተሰጠ ነፃ ስጦታ ማለት ነው። ጸጋ ማለት ለማይገባው ሰው የተሰጠ ነፃ ችሮታ ማለት ነው። ፊሊሞና ሆይ የዳንከው በምህረት ነው፣ የዳንከው በይቅርታ ነው፣ የዳንከው በቸርነቱ ነው። ስለዚህ ሰርቆ ኮብልሎ ለሄደ ሰው ምህረትን አድርግ፣ ይቅርታን ስጥ። ይቅርታን መስጠት ብስለት ነው፣ ይቅርታን መቀበል ደግሞ የብስለትም ብስለት ነው የሚልን ሐሳብ ለማስተላለፍ የተጻፈ ነው። ሁለተኛው የፊሊሞና መልእክት የተጻፈበት ዓላማ ግንኙነትን ለመለወጥ ነው። እንደ ጠላት የሚተያዩትን፣ እንደ አሳዳጅና ተሳዳጅ የሚተያዩትን፣ እንደ ሰራተኛና አሰሪ የሚተያዩትን፣ እንደ ባሪያና እንደ ባሪያ ባለሀብት የሚተያዩትን አቀራርቦ ወንድም እንደሆኑ ለማሳየት የተጻፈ መጽሐፍ ነው። የአባቴ ብሩካን የተወደዳችሁ ቅዱሳን፣ በሶስተኛ ደረጃ የፊሊሞና መጽሐፍ የተጻፈበት ዓላማ ጳውሎስ ከእስር እንደሚፈታ አውቋል። ከእስር ከተፈታ በኋላ ወደ እስጳኝ የመሄድ እቅድ አለው። ከእስጳኝ ወደ እስጳኝ በሚሄድበት ጊዜ ግን እግረ መንገዱን ቆላሲያሶችን መጎብኘት ይፈልጋል። ይሄ ብቻ አይደለም፣ በፊሊሞና ቤት ማረፍ ይፈልጋል። ስለዚህ ስፍራን እንዲያዘጋጅለት በመልካም እንዲያስተናግደው ለማሳሰብ የተጻፈ አስር ኢምፖርታንት ፖይንቶችን እንመለከታለን በዚህ በፊሊሞና መጽሐፍት ውስጥ። የእውነተኛ አገልጋይ ባህሪ፣ የእውነተኛ የእግዚአብሔር ሰው ኮር ቫሊዎችን አስር እንመለከታለን። ቫሊውስ አር ዘ ሞስት ኢምፖርታንት ቲንግ ኢን አወር ላይፍ። በህይወታችን ዘ ሞስት ኢምፖርታንት ቲንግ የምንለው በህይወታችን ፕራዮሪቲ የምንሰጠው ነገር ያ የኛ ቫሊዩ ነው። ወዳጆች ሆይ እንደ ዳነ ሰው፣ የኃጢአት ይቅርታ እንደተቀበለ ሰው፣ ከጨለማ ወደሚደነቅ ብርሃን እንደመጣ ሰው፣ በእግዚአብሔር የጸጋ ዙፋን ፊት በምህረት በይቅርታ በደግነት በቸርነት እንደቆመ ሰው ክርስቲያኖች ሊኖረን የሚገባው አስር ኮር ቫሊዎችን በዚህ መጽሐፍት ውስጥ እንመለከታለን። የመጀመሪያው ክርስቲያን ሊኖረው የሚገባው የአገልጋይ ባህሪ የመጀመሪያው በጳውሎስ ህይወት ውስጥ በዚህ ደብዳቤ ውስጥ የምትመለከቱት ቲምወርክ ነው። ጳውሎስ ለቲምወርክ ቫሉ ሲሰጥ ታያላችሁ። የእግዚአብሔር መንግስት ስራ የመተባበር ስራ እንደሆነ፣ አብሮ የመስራት ስራ እንደሆነ፣ የመተጋገዝ ስራ እንደሆነ፣ የመደጋገፍ ስራ እንደሆነ፣ በህብረት የመቆም ስራ እንደሆነ የሚያነሳበት ሐሳብ ነው። ወንድሞቼና እህቶቼ አብረው የሚያገለግሉትን ሰዎች ሲገልጻቸው ትደነቃላችሁ። ስሞቻቸው በህይወት መጽሐፍ የተጻፈ የተወደዱ የአብያተ ክርስቲያናት መልእክተኞች እያለ አድንቆ ነው የሚያነሳው የተወደዱትን አገልጋዮች። ማንም ስለ ቲቶ ቢጠይቅ የክርስቶስ ኢየሱስ መልእክተኛ፣ የአብያተ ክርስቲያናት መልእክተኛ፣ የክርስቶስ ኢየሱስ ደግሞ ክብር ነው ብሎ አክብሮ ሲይዛቸው ትመለከታላችሁ። የቱንም ያህል ጸጋ ቢበዛለት፣ የቱንም ያህል የመገለጥ ታላቅነት ቢጨመርለት፣ የቱንም ያህል የቅባቱ ውፍረት ቢበዛለት፣ የቱንም ያህል የመገለጡ ታላቅነት እስከ ሶስተኛ ሰማይ ቢደርስ ጳውሎስ ቲምወርክ ቨሪ ኢምፖርታንት እንደሆነ ተረድቷል። አስ ቦዲ ኦፍ ክራይስት፣ አስ ሎካል ቸርች፣ አስ ዩኒቨርሳል ቸርች የተወደዳችሁ ወንድሞች ቲምወርክ ቨሪ ኢምፖርታንት ነው። እህት ውስጥ ያለው ኳሊቲ፣ እህት ውስጥ ያለው ፓሽን፣ እህት ውስጥ ያለው ጊፍቲንግ፣ እህት ውስጥ ያለው የጸጋ ስጦታ ሌላ ቦታ የለም። በአካል ውስጥ ሚችዋል ላፍ፣ በአካል ውስጥ ሚችዋል ሪስፔክት ቬሪ ኢምፖርታንት ነው። ወዳጆቼ ሆይ እህቴ ለእኔ ክብሬ ነች፣ ወንድሜ ለእኔ ክብሬ ነው። በሚችዋል ላፍና ሪስፔክት ላይ የተመሰረተ ሪሌሽንሽፕ ሊኖረን ይገባል። በአካል ውስጥ መወዳደር የለም፣ በአካል ውስጥ መፎካከር የለም፣ በአካል ውስጥ መተባበርና ያለው የአምላካችን የእግዚአብሔር ስም የተባረከ ይሁን። የተወደዱ ወንድሞች
ጢሞቴዎስ የተወደዱ ወንድም ስልዋኖስ ወይንም ስላስ ያለ ስማቸውን ሲያነሳ ታያላችሁ። በአክብሮት ሲገልጻቸው ታያላችሁ። የተወደዱ ናቸው ይላል። ስማቸው በሕይወት መጽሐፍ የተጻፉ ናቸው ይላል። ቲሞርክ ገብቶታል። ያለ ቲሞርክ ወንጌል እንደማይሰራ አስተውሏል። ወዳጆቼ ሆይ ጳውሎስ እሱ ውስጥ የሌለ ፓሽን፣ እሱ ውስጥ የሌለ ኳሊቲ፣ እሱ ውስጥ የሌለ ጊፍቲንግ፣ እሱ ውስጥ የሌለ ስፒሪቹዋል ጊፍትስ ሌሎች ውስጥ እንዳለ ያውቃል። ስለዚህ አክብሮ ይዛቸዋል። ስለዚህ ይወዳቸዋል። ስለዚህ ይተባበራል። ስለዚህ ኢንካሬጅ ያደርጋል። ስለዚህ ሳፖርት ያደርጋል። ስለዚህ ሜንታር ኮች ኤን ትሬን ያደርጋል። የአምላካችን ስም የተባረከ ይሁን። ሰክሰስ ከፈለጋችሁ በቲምወርክ መኑ ወዳጆቼ። ስኬት ከፈለጋችሁ በቲምወርክ እመኑ። ለቲምወርክ ዋጋ ክፈሉ። የመንፈስን አንድነት ለመጠበቅ ትጉ። በጌታ ስር ሆንኩ እኔ ጳውሎስ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ ይላል። የግሪኩ ቃል ከእግራችሁ በታች ወድቄ እለምናችኋለሁ ይላል። እዛው ጋር የመንፈስን በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላቸዋል። የግሪኩ ቃል በጣም ይገርመኛል ወዳጆቼ ሆይ። ክርስቶስ ሞቶ ዋጋ ክፍሎ የመሰረተውን ያመጣውን የመንፈስ አንድነት ለመንከባከብ ለመጠበቅ ዋጋ ክፈሉ። ኤክስትራ ማይል ሂዱ። የመንፈስን አንድነት ለአደጋ አጋልጣችሁ አትስጡ። የመንፈስ አንድነት እንክብካቤ ይጠይቃል፣ ዋጋ መክፈል ይጠይቃል። ለምን? እግዚአብሔር በቅዱሳን ኅብረት ውስጥ ሕይወትን በረከትን ለዘላለም ስላዘዘ። የአምላካችን የእግዚአብሔር ስም የተባረከ ይሁን። አንበጦች የአንድነትና የኅብረት ምስጢር ስለገባቸው፣ አንበጦች ያልበረቱ ሕዝቦች ናቸው፣ ነገር ግን በመልካም ስርዓት ይሄዳሉ። አንበጦች ንጉሥ የላቸውም፣ በመልካም ስርዓት ግን ይሄዳሉ ይላል። ስራን ለመስራት ለመተባበር መሪ ያስፈልጋቸው። ለምን? የህብረትን የአንድነትን የመተባበርን አብሮ የመሆንን ቫሊዩ ስለተረዱ ያለ ንጉሥ ያለ መሪ ይተባበራሉ፣ ኮኦፕሬት ያደርጋሉ፣ አብረው ይቆማሉ፣ ዋጋ ይከፍላሉ፣ ይተባበራሉ፣ ይረዳዳሉ፣ ይናበባሉ። የተወደዳችሁ ቅዱሳን፣ ጳውሎስ የመንፈስ አንድነት የገባው የተወደደ የእግዚአብሔር ሰው ነው። ቲምወርክን አንደርስታንድ ያደረገ ነው። ለቲምወርክ ምን ያህል ዋጋ ትከፍላላችሁ? የተወደዳችሁ እህቶቼ፣ ለመንፈስ አንድነት መጠበቅ ለቲምወርክ ምን ያህል ዋጋ ትከፍላላችሁ? የመንፈስን አንድነት ለመጠበቅ ምን ያህል ኤክስትራ ማይል ትሄዳላችሁ? አያችሁ፣ የመንፈስ አንድነት ዘ ሞስት ኢምፖርታንት ቲንግ ነው። በፊልሞላ መጽሐፍ ውስጥ በጳውሎስ አገልግሎት ውስጥ የመንፈስ አንድነትና ቲምወርክን ታያላችሁ። ቁጥር አንድ። ሁለተኛ፣ በዚህ መልእክት ውስጥ የምትመለከቱት በፊልሞና ምክንያት ምስጋናን ለእግዚአብሔር ሲያበዛ ነው የምትመለከቱት። ሃሌሉያ! በጌታ በኢየሱስ ክርስቶስ ዘንድ በቅዱሳንም ዘንድ ስላለ ፍቅር ስላለ እምነት ሰምቼ አምላኬን እግዚአብሔርን አመሰግናለሁ ይላል። ሃሌሉያ! አንተ ውስጥ የተገለጠው ፍቅር፣ አንተ ውስጥ የተገለጠው እምነት፣ አንተ ውስጥ የተገለጠው ቅንነት ለአምላክ ለእግዚአብሔር ምስጋናን እንዳመጣ አምልኮውን እንዳመጣ ክብርን እንዳመጣ አድርጎኛል ሲል ትመለከታላችሁ። ወዳጆች ሆይ ወንድም ውስጥ ያለን ድካም ከማየት፣ ወንድም ውስጥ ያለን ያልተሰራ ማንነት ከማየት፣ ወንድም ውስጥ ያለን ደካማ ጎን ከማየት፣ ወንድም ውስጥ ያለን ጥሩ ኳሊቲ፣ መልካም ኳሊቲ፣ በጎ ኳሊቲ አይቶ እግዚአብሔርን ማመስገን ይሄ ድንቅ ኳሊቲ ነው። የተወደዳችሁ ቅዱሳን ኤፌሶንም ውስጥ ያሉትን ተሰሎንቄ ውስጥም ያሉትን ቅዱሳኖች የእምነታችሁ ስራ፣ የፍቅራችሁ ድካም፣ የተስፋችሁን መጽናት አይቼ ስለ እናንተ ምክንያት አምላኬን እግዚአብሔርን አመሰግናለሁ ሲል ታያላችሁ። የተወደዳችሁ ቅዱሳን
እህቶች ውስጥ ስለምታዩት ኳሊቲ፣ እህቶች ውስጥ ስለምታዩት ድንቅ ነገር፣ ወንድሞች ውስጥ ስለምታዩት ኳሊቲ እግዚአብሔርን ምን ያህል ታመሰግናላችሁ? በእነሱ ምክንያት ለእግዚአብሔር ክብርን ምን ያህል ትጨምራላችሁ? የተወደዳችሁ ቅዱሳን እህት ውስጥ፣ ወንድም ውስጥ፣ አገልጋይ ውስጥ፣ ፓስተሮች፣ መሪዎች ውስጥ ኳሊቲ የሆነ ነገር ስታዩ ምን ያህል በእነሱ ምክንያት እግዚአብሔርን ትባረካላችሁ? ጳውሎስ ሰው ውስጥ ኳሊቲ ሲያይ፣ መልካም ነገር ሲያይ፣ ጥሩ ነገር ሲያይ፣ ደስ የሚል ነገር ሲያይ በእነዛ ሰዎች ምክንያት እግዚአብሔርን ያመሰግናል። የተወደዳችሁ ቅዱሳን እኛ ጋር የምስጋና እጥረት ያለ አይመስላችሁም? ሰው ሲሞት ጠብቀን ነው እካሌ ጥሩ ሰው ነበረ፣ እካሌ መልካም ሰው ነበረ የምንለው አይደል? በህይወት እያለ ስለ አንተ እግዚአብሔርን እባርካለሁ፣ ስለ አንቺ እግዚአብሔርን አመሰግናለሁ የምንል ስንት ሰዎች ነን? ስለ ትዳር ጓደኞቻችሁ እግዚአብሔርን የምታመሰግኑ ስንቶች ናችሁ? ስለ እህቶቻችሁ፣ ስለ ወንድሞቻችሁ፣ ስለ ፓስተሮቻችሁ፣ እግዚአብሔር ስለሰጣችሁ ሰዎች ስንቶቻችሁ እግዚአብሔርን ታመሰግናላችሁ? የተወደዳችሁ ቅዱሳን የእውነተኛ አገልጋይ ባህሪ አመስጋኝነት ነው። ሰዎች ውስጥ ስለሚያዩ ድንቅ ነገር ጌታን ይባርካል፣ ለጌታ ምስጋና ይጨምራል፣ ለጌታ አምልኮን ያበዛል። የአምላካችን እግዚአብሔር ስም ይባረክ። በኢየሱስ ስም የምስጋና መንፈስ በእናንተ ላይ ይምጣ፣ የአመስጋኝነት መንፈስ ይጨመርላችሁ በጌታ በኢየሱስ ስም። በእህቶች ውስጥ ያለን ኳሊቲ ስታዩ፣ በወንድሞች ውስጥ ያለን ኳሊቲ ስታዩ፣ በአገልጋይ ውስጥ ያለን ኳሊቲ ስታዩ እግዚአብሔርን የምታመሰግኑበት ጸጋ፣ አቅም፣ ጉልበት በጌታ በኢየሱስ ስም ይጨመርላችሁ። ኧረ አሜን ትላላችሁ? የተወደዳችሁ ቅዱሳን አሜን ትላላችሁ? ለዚህ የምስጋና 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 መጎናጸፊያ በእናንተ ላይ ይምጣ። ሃሌሉያ። ምስጋና ቤታችሁን ይሙላው፣ ድንኳናችሁን ይሙላው፣ አገልግሎታችሁን ይሙላው፣ መውጣታችሁን ይሙላው፣ መግባታችሁን ይሙላው። በሁሉ አመስጋኞች በኢየሱስ ክርስቶስ ስም እግዚአብሔር ያድርጋችሁ። አሜን ሃሌሉያ። ሶስተኛው የምታዩት ኳሊቲ፣ ሶስተኛው የምትመለከቱት ኳሊቲ የቅዱሳንን ልብ አሳርፈሃልና ይላል። ሃሌሉያ። የቅዱሳን ልብ በአንተ ስላረፈ መከራ ውስጥ ሆኖ እስር ቤት ውስጥ ሆኖ ስደት ውስጥ ሆኖ የማይመች ሁኔታ ውስጥ ሆኖ የቅዱሳንን ልብ ስላሳረፍክ በዚህ ምክንያት ደስታን፣ በዚህ ምክንያት መጽናናትን አግኝቻለሁ ይላል። ሃሌሉያ። እስር ውስጥ ያለ ሰው፣ ብዙ የሰብአዊ መብት ጥሰት የሚደረግበት ሰው፣ ሽማግሌ የሆነ ሰው ላለፉት 2-3-4 ዓመታት ከቂሳሪያ ጀምሮ በእስር ውስጥ የነበረ ሰው እስር ቤት ውስጥ ሆኖ ኖሮ ቆላሲያስ ከተማ ያለ አንድ የተወደደ ወንድም የቅዱሳንን ልብ ሲያሳርፍ፣ ለቅዱሳን መልካም ሲያረግ፣ ለቅዱሳን በጎ ሲያረግ፣ በዚህ ምክንያት በፍቅር ምክንያት ደስታን አግኝቻለሁ፣ በፍቅር ምክንያት መጽናናትን አግኝቻለሁ ይለዋል። ክብር ለአምላካችን ለእግዚአብሔር ይሁን። የተባረከ ህይወት፣ የበዛ ህይወት፣ ህይወት ህይወት የሚሸት ህይወት። ሃሌሉያ። የሌላን ሰው፣ የእስረኛን ሰው፣ የተጎዳን ሰው የሚያጽናና ህይወት፣ መከራ ውስጥ ስደት ውስጥ ላለ ሰው የደስታ ምክንያት የሆነ ህይወት የሰማይ አምላክ በኢየሱስ ስም በዚህ ይባረካችሁ። ኧረ አሜን በሉኝ። ግድ የላችሁ። ህይወታችሁ የሚናገር፣ ህይወታችሁ የሚነበብ፣ ህይወታችሁ ለሌላ መጽናናት፣ ህይወታችሁ ለሌላ የደስታ ምክንያት በኢየሱስ ክርስቶስ ስም የሰማይ አምላክ ያድርገው። አሜን በሉኝ። ግድ የላችሁም። የተወደዳችሁ ቅዱሳን የሚቆረስ ህይወት ለሚድኑት የህይወት ሽታ፣ ለሚሞቱት የሞት ሽታ የሆነን ህይወት የሰማይ አምላክ እግዚአብሔር ያብዛላችሁ፣ ይጨምርላችሁ፣ ያትረፍረፍላችሁ። በገባችሁበት የብዙዎችን ልብ የምታሳርፉ
እንደ ፊሊሞና የሰማይ አምላክ ያድርጋችሁ። ክብር ለአምላካችን ለእግዚአብሔር ይሁን። አራተኛው በጣም የሚገርመው ኳሊቲ የእውነተኛ አገልጋይ ባህሪ ኮር ቫልዩ ከስልጣን ይልቅ ፍቅርንና ትህትናን ማስቀደም ነው የምትመለከቱት። ፍቅርን ደግሞም ትህትናን ማስቀደምን ነው የምትመለከቱት። ወዳጆቼ ሆይ የሚገባውን ታደርግ ዘንድ ላዝህ በክርስቶስ ብዙ ድፍረት ቢኖረኝም መንፈሳዊ ልጄ ብትሆንም ወደ ጌታ ያመጣው እኔ ብሆንም የሚገባውን ታደርግ ዘንድ በክርስቶስ እንደ ሐዋርያነቴ እንደ መንፈሳዊ አባትነቴ ላዝህ ብዙ ድፍረት ቢኖረኝም ሽማግሌው እኔ ጳውሎስ እስረኛው እኔ ጳውሎስ ስለ ፍቅር ለምንሃለሁ ይለዋል። ሃሌሉያ። ስለ ፍቅር እጠይቃለሁ ይለዋል። ወዳጆች ይሁን የተባረከ እግዚአብሔር ሰው ከስልጣን ይልቅ ትህትናን የሚያስቀድም ሰው ከስልጣን ይልቅ ፍቅርን የሚያስቀድም የእግዚአብሔር ሰው ድፍረት አለው። ማዘዝ ይችላል። መንፈሳዊ አባቱ ነው። ሐዋርያ ነው። በሱ አገልግሎት ነው ወደ ጌታ የመጣው። ግን ስለ ፍቅር ለምንሃለሁ ይለዋል። ሽማግሌነቴን ግምት ውስጥ አስገባ ይለዋል። እስረኛነቴን ግምት ውስጥ አስገብተ አናሲሞስን ተቀበልልኝ ይለዋል። ደግሞ የሚለምነው እኮ ገንዘብ አይደለም ወዳጆቼ። ደግሞ የሚለምነው እኮ ገንዘብ ላክልኝ እኮ አይደለም ወዳጆቼ። አናሲሞስን እንደ ወንድም ተቀብለ፣ በይቅርታ ተቀብለ፣ በምህረት ተቀብለ፣ በቸርነት ተቀብለ፣ እንደ ወንድም አርገ እንድትይዘው እስረኛው እኔ ጳውሎስ ሽማግሌው እኔ ጳውሎስ ስለ ፍቅር ለምንሃሉ ወዳጆቼ። The highest level of spiritual maturity ትህትና ነው። ከጸጋ ስጦታዎች ሁሉ የሚበልጠው ፍቅር ነው። አንደኛ ቆሮንቶስ ምዕራፍ 12ን ስታነቡ 9ኙን የመንፈስ ቅዱስ ስጦታዎች ታያላችሁ። እዛው አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ላይ ስትመጡ 9ኙን የመንፈስ ቅዱስ ስጦታዎች ከገለጸ በኋላ ቁጥር 28 ላይ እግዚአብሔር አስቀድሞ አንዳንዶችን ሐዋርያት፣ ቀጥሎ ነቢያት፣ አስተማሪዎች፣ እርዳታ፣ አገዛዝ፣ ልሳን፣ የልሳን ትርጉም፣ ልዩ ልዩ ስጦታዎችን አደረገ ካለ በኋላ ከሁሉ የሚበልጥን የጸጋ ስጦታ አሳያችኋለሁ ይላል። ይቀጥልና ከሁሉ የሚበልጥን መንገድ አሳያችኋለሁ ይላል። ከሁሉ የሚበልጥ የጸጋ ስጦታ አለ ይላቸዋል። ከሁሉ የሚበልጥ መንገድ አለ ይላቸውና ምዕራፍ 13 ላይ ስለ ፍቅር ይናገራል። እውቀት ሁሉ ቢኖረኝ ተራራን እስካፈልስ እምነት ቢኖረኝ ምስጢርን ሁሉ ባውቅ ትንቢት ብናገር ድሃ ብመግብ ከምድር እስከ ሰማይ ያለ ቋንቋ ብናገር ፍቅር ግን ከሌለኝ ከንቱ ነኝ ይላል። ምዕራፍ 14 ላይ ፍቅርን ተከታተሉ መንፈሳዊ ስጦታ ይልቁንም ትንቢትን በብርቱ ፈልጉ ይላል። ከጸጋ ስጦታ በፊት ከአገልግሎት ስጦታ በፊት ፍቅርን ተከታተሉ። አያችሁ ወዳጆቼ፣ ጸጋ ስጦታ ከፍቅር ቀድሞ ከመጣ መገለጥ ማጋለጥ ይሆናል። ስጦታዎች ከመጥቀም ይልቅ የሚጎዱት ነገር ይበልጣል። ፍቅር ግን ከቀደመ፣ ፍቅር ግን ቀድሞ ከመጣ ስጦታዎች በሉት ጊፍትስ በሉት ፓሽ ዋቴቨር በሉት ለማነጽ ለመጥቀም ነው የሚሆነው። ስለዚህ ጳውሎስ አናሲሞስን በተመለከተ በፊልሞና ፊት የሚገባውን ላዝህ ስችል ብዙ ድፍረት ቢኖረኝም ስለ ፍቅር ግን ሽማግሌው ነው ጳውሎስ እስረኛው ነው ጳውሎስ ስለ ፍቅር ለምንሃለሁ ይለዋል። ትህትናውን ነው የምታዩት፣ ፍቅሩን ነው የምታዩት፣ ብስለቱን ነው የምታዩት፣ ማቾሪቲውን ነው የምትመለከቱት። ወዳጆቼ ዛሬ እኔና እናንተ ፍቅርን እናስቀድማለን? ትህትናን ቫሉ እናደርጋለን? እኔ 7 የሚሆኑ መንፈሳዊ ትምህርት ቤቶች ተምሬያለሁ፣ ዩኒቨርሲቲ ኮሌጆች ተምሬያለሁ።
ጥሩ ነው መንፈሳዊ ትምርት ቤት መማር። አሁን ራሱ ሁለት ትምርት ቤት እየተማርኩ ነው ያለሁት። ቴዎሎጂ ኮሌጅ ገብቶ መማር ጥሩ ነው። ዩኒቨርሲቲ ገብቶ መማር ጥሩ ነው። በጣም ጥሩ ነው። መማር አለብን። ተማሩ። ግን አንድ ሰው ከጌታ እንደ ተማረ ከሚታወቅበት ነገር አንዱ እና የመጀመሪያው ነገር ትህትና። እኔ የዋህ በልቤም ትሁት ነኝ፣ ከእኔ ተማሯል። የዋህነትና ትህትና ከጌታ የተማረ ሰው ውጤት ነው። ምን ያህል ትሁቶች ነን ወዳጆቼ? ምን ያህል በፍቅራችን እንታወቃለን? መታወቂያችን፣ አይዲያችን፣ አይደንቲቲያችን፣ ስንቶቻችን በፍቅር ነው የምንታወቀው? ጳውሎስ በፍቅር ነበረ የሚታወቀው። ስለ ፍቅር ለምናሃል እየቻለ ጉልበት እያለው አቅም እያለው ድፍረት እያለው ስልጣን እያለው ፍቅርና ትህትና ሲያስቀድም ታያላችሁ። የተወደዳችሁ ቅዱሳን፣ የአባቴ ልጆች፣ ብሩካን ፍቅርን ትህትናን እንድናስቀድም በጌታ ፍቅር እጠይቃችኋለሁ። አምስተኛ የምትመለከቱት በፊልሞና መጽሐፍት ውስጥ ለእርቅ ጣልቃ መግባት ነው። ሁለት የተራራቁ አሳዳጅና ተሳዳጅ፣ ተፈላጊና ፈላጊ መካከል ገብቶ እርቅን መዝራት ነው፣ እርቅን ማድረግ ነው። ወዳጆች ሆይ ማቀራረብ፣ ማስታረቅ፣ ድልድይ መስራት የአንድ ክርስቲያን የአንድ አገልጋይ ኮር ቫሉ ሊሆን ይገባል። ወዳጆቼ ሆይ የታረቀን አስታራቂዎች ነን። የማስታረቅ አገልግሎት ተሰጥቶናል። የእርቅ አምባሳደሮች ነን። ከእግዚአብሔር ጋር በክርስቶስ ታረቁ ብለን እምንማልድ ነን። ብሔርን ከብሔር እናስታርቃለን። ሀገርን ከሀገር እናስታርቃለን። ሰውን ከሰው እናስታርቃለን። እግዚአብሔርን ከሰው እናስታርቃለን። ክርስቲያን ማለት የታረቀ አስታራቂ ማለት ነው። ወንድሜ የማስታረቅ አገልግሎት ነው የተሰጠ። የማጣላት አይደለም፣ የማለያየት አይደለም፣ የጎጠኝነት አይደለም፣ የዘረኝነት አይደለም፣ የማለያየት አይደለም። የማቀራረብ ነው፣ የማስታረቅ ነው፣ ጣልቃ የመግባት ነው፣ የማስታረቅ ነው። ክብር ለታላቁ ስሙ ይሁን። አሜን፣ ሃሌሉያ። አስታራቂ ነህ ወዳጄ። የማስታረቅ አገልግሎት በአንተ ላይ አለ። አንተ ያለ ሰው መሞት የለበትም። አንተ ያለ ሰይጣን መንጠቅ የለበትም። አስታራቂ ነው ወዳጄ። መድኃኒት ይዘሃል፣ የምስራች ይዘሃል፣ የእርቅ ሰው ነህ። ጣልቃ ልትገባ ተጠርተሃል። በሞትና በሕይወት መካከል ልትቆም ተጠርተሃል ወንድሜ። ኦ ሃሌሉያ! የንጉሥ ካህን ነህ። ታስታውሳላችሁ? ቆሬ፣ አቤሮንና የዳታን ልጆች በሙሴ ላይ በተነሱ ጊዜ እግዚአብሔር መቅጣት ጀመረ። ምድር ተከፍታ መዋጥ ጀመረች። 16,000 ሰው ሞተ። እግዚአብሔር ሙሴ ኢያሱን ጠርቶ አሮንን ጠርቶ ካህን ነውና ሊቀ ካህን ነውና ጥናውን ይዘህ በሞትና በሕይወት መካከል ግባ። ጥናውን ይዞ በሞትና በሕይወት መካከል ልክ ሲገባ ሞት ተከለከለ ይላል። የብሉይ ኪዳኑ ካህን አሮን ሞትን ከከለከለ፣ የአዲስ ኪዳን የንጉሥ ካህናት እኛማ መንፈሳዊም ስጋዊን ሞት እንዴት መከልከል አንችልም? ወዳጆች ሆይ በኢየሱስ ስም እግዚአብሔር ሞገስን ይስጣችሁ። በተጣሉ መካከል ጣልቃ ገብቶ ማስታረቅ ይሆንላችሁ። የፈረሱ የዘመሙ ቤቶችን ማቅናትና መስራት ጸጋው ይጨመርላችሁ። የተፍገመገሙትን ማቆም በኢየሱስ ስም ይጨመርላችሁ። አሜን፣ ሃሌሉያ። እስር ቤት ውስጥ ሆኖ ጳውሎስ ለእርቅ ሲገባ ታያላችሁ። በኮብላይና በባለቤት መካከል፣ በአጥፊና በባለቤት መካከል፣ በባሪያ አሳዳሪና በባሪያ መካከል እርቅ ይዞ ሲገባ ታያላችሁ። በኢየሱስ ስም የእርቅ ወንጌል በስልጣን በእናንተ ይሰበክ። የምስራቹ ወንጌል በኃይል በእናንተ ይሰበክ፣ በትውልዳችሁ ይሰበክ፣ ባልተፈጠሩ ቀናቶቻችሁ ላይ ወንጌል ይሰበክ፣ በስልጣን ይሰበክ፣ በኃይል ይሰበክ፣ ከነሙሉ ክብሩ ይሰበክ። ሃሌሉያ። ሞት ይከልከል በእናንተ፣ ጭንገፋ ይከልከል በእናንተ፣ ጥፋት ይከልከል በእናንተ። በኢየሱስ ስም
አውሮው ይወጋ፣ ዘንዶው ይወጋ፣ ደነጠማ መንፈስ በእናንተ ይወጋ። አሜን ትላላችሁ ወዳጆቼ? አሮን ጥናውን ይዞ ሞት እንደተከለከለ በኢየሱስም ሞትን እምትከለክሉ በእግዚአብሔር ጸጋ ብዙዎችን እምታስመልጡ ብዙዎችን እምትታደጉ ብዙዎችን እምትናጠቁ ብዙዎችን ከእሳት እምታወጡ የሰማይ አምላክ እግዚአብሔር ያድርጋችሁ። አሜን ሃሌሉያ። ከነገድ ከቋንቋ የተዋጃችሁ አምባሳደሮች መልእክተኞች ናችሁ። ሃሌሉያ። የማስታረቅ ቃል በአንደበታችሁ ያለ የክርስቶስ እንደራሴዎች አምባሳደሮች ናችሁ። የተወደዳችሁ ቅዱሳን ጣልቃ ግቡ፣ እግዚአብሔር ይሰማችኋል። የተመረጣችሁ ትውልድ ናችሁ፣ የንጉሥ ካህናት ናችሁ፣ በጎነትን የምታውሉ ትውልዶች ናችሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ስድስተኛ የምትመለከቱት የእውነተኛ አገልጋይ ባህሪ በፊልሞና መጽሐፍት ውስጥ ከባርነት ወደ ወንድምነት እንዲያመጣው መጠየቁ ነው። ከባርነት ወደ ወንድምነት። ከእንግዲህ ወዲህ ባሪያ አይሆንም ይለዋል። ከእንግዲህ ወዲህ እንደ ድሮ ባሪያ አይሆንም ይለዋል። የተወደደ ወንድም ሆነዋል ይለዋል። የሚጠቅም ሰው ሆኗል ይለዋል። ያካሄድ፣ ያረማመድ፣ የህይወት፣ የመውጣት፣ የመግባት ለውጥ አምጥቷል። ንስሐ ሆኗል። ሜታኖያ ሆኗል። ሃሌሉያ ይለዋል። ድሮ አልጠቀመህም፣ አሁን ግን ይጠቅምሃል። ድሮ ባሪያ ነበረ፣ አሁን ግን ወንድም ሆኗል። የሰማይን አምላክ በዙፋኑ ፊት አብራችሁ ቆማችሁ እምታመልኩ፣ እምታገለግሉ፣ እምትቀድሱ፣ እምትወድሱ ወንድማማቾች ናችሁ ይለዋል። ያለፈው አልፏል። ሪሌሽንሺፓችሁ በወንጌል ምክንያት በሰላም ወንጌል ምክንያት ተቀይሯል ይለዋል። ወዳጆቼ ሆይ ባሪያ አይደለም፣ እንደ ባሪያ ትሬት እንዳታደርገው ይለዋል። ለእኔ የተወደደ ወንድም ነው። ለእኔ የተወደደ ወንድም ከሆነ ለአንተማ እንዴት የሚደንቅ የሚገርም ወንድም አይሆንም ብሎ ሲናገር ትመለከታላችሁ። ሰባተኛ በክርስቶስ ልቤን አሳርፍልኝ ይለዋል። ወዳጆቼ ሆይ ይለምነዋል። የአገልጋይ ልብ ነው የምታዩት። ዲፕ ኢሞሽን ነው የምታዩት። ግሬት ኮንሰር ነው የምትመለከቱት። ፍሪ ፍሮም ሶሮን ነው የምትመለከቱት። የእኔ ልብ የሚያርፈው አናሲሞስን ስልከው አናሲሞስን ተቀብለ ለዘላለም እንደ ወንድም ስትይዘው ነው። ይቅርታ ስታረግለት ነው። እንደ እግዚአብሔር ሰው ትሪት ስታረገው ያን ጊዜ የኔ ልብ ያርፋል ይላል። ኦ ሃሌሉያ። ስለሚያገለግላቸው ሰዎች የሚጨነቅ እስር ቤት ውስጥ ሆኖ መከራ ውስጥ ሆኖ የአናሲሞስ ጉዳይ የሚያስጨንቀው የእግዚአብሔር ሰው ጳውሎስ ልቤን አሳርፍልኝ ይለዋል። ልቤ የሚያርፈው አናሲሞስ ሰይፍ መሆኑን ሳይ፣ አናሲሞስ ሴኪዩር መሆኑን ሳይ፣ አናሲሞስ ጥሩ ደረጃ ላይ መድረሱን ሳውቅ ነው። ይህንን ደብዳቤ ስጽፍልህ፣ ይህንን ደብዳቤ በቲኪቆስና በአናሲሞስ እጅ ስልክልህ እንደምትታዘዝ አውቄ ነው። እንደምትታዘዝ ታምኜ ነው። ልቤን አሳርፍልኝ ይለዋል። ወዳጆቼ ሆይ ታውቃላችሁ፣ የአናሲሞስ ህይወት በአንዲት ደብዳቤ ላይ የተንጠለጠለች ነች። ይህችን ደብዳቤ ሳያገኝ ፊልሞና አናሲሞስን ቢያገኘው ሊገለውም ሊያስገድለውም ይችላል። በዛ ዘመን የነበረው ህግ እንደዛ ነው። ልቤን አሳርፍልኝ ይለዋል። የኔ ልብ የሚያርፈው አናሲሞስ ሴፍ ሲሆን ነው። አናሲሞስም እኔን ታምኖ እኔን አምኖ ወደ ቆላስያስ ለመመለስ ፈቃደኛ ሆኗል። ስለዚህ ልቤን አሳርፍልኝ ይለዋል። ተቀብለ ያዘው ይለዋል። ራራለት ይለዋል። ቸርነት አድርግለት ይለዋል። የተወደዳችሁ ቅዱሳን ምን ያህል ስለ ሌሎች ሰዎች ግድ እንሰኛለን? ምን ያህል ስለ ሌሎች ሰዎች ሴፍቲ ሴኪዩሪቲ እናስባለን? ምን ያህል ለሌሎች ሰዎች ኑሮ ህይወት እንጨነቃለን እናስባለን?
የእግዚአብሔር ሰው ጳውሎስ ግን እንዴት እንደተጨነቀ ታያላችሁ ወዳጆች። ከሱ እስር በላይ፣ ከሱ ስቃይ በላይ፣ ከሱ መንገላታት በላይ የሚያሳስበው የአናሲሞስ ሰይፍ መሆኑ፣ የአናሲሞስ ጥሩ ደረጃ ላይ መድረስ ነው። የአናሲሞስ ጥሩ ቦታ ላይ መድረስ ነው የሚያስጨንቀው ወዳጆች። ይሆን ስምንተኛ በፊልሞና ውስጥ ጥሩ ኳሊቲን ማንሳቱን ትመለከታላችሁ። በጣም እኔ ጳውሎስ ይገርመኛል። ጥሩ ኳሊቲን ሲያይ ያደንቃል። ታንኪው ይላል። ምን ይለዋል? ከምልህ ይልቅ አብልጠህ እንደምታደርግ አውቅ። ከምለምልህ ይልቅ እንደምታበልጥ የሚበልጥ ነገር እንደምታደርግ አውቃለሁ። የሥነ መለኮት ምሁራን ጳውሎስ ኢንዳይሬክትሊ እየነገረው ያለው መቀበል ብቻ አይደለም፣ ከባርነት ነፃም እንዲያወጣው መልእክት እያስተላለፈ ነው ይላሉ። እንደምትታዘዝም ታምኜ እጽፍልሃለሁ። የጳውሎስ ኮንፊደንስ ይገርመኛል። ታዛዥነቱን፣ ታማኝነቱን እያነሳ ሲያደንቀው ትመለከታላችሁ። ኳሊቲውን እያነሳ አፕሪሼት ሲያደርገው ትመለከታላችሁ። የተወደዳችሁ ቅዱሳን ፊልሞና ከሚባለው አብልጦ የሚያደርግ የሚታዘዝም ሰው እንደሆነ ጳውሎስ ኮንፊደንስ ነበረው። የቤተ ክርስቲያን አገልጋዮች፣ የቤተ ክርስቲያን መሪዎች በእኔና በእናንተ ህይወት ውስጥ ኮንፊደንስ አላቸው? ታዛዦች ነን? እንሰማለን? መሪዎቻችን፣ ፓስተሮቻችን፣ ሽማግሌዎቻችን፣ አገልጋዮቻችን በእኛ ህይወት ላይ ኮንፊደንስ አላቸው? ሰሚሲቭ የሆነ ልብ አለን? መንፈስ አለን? በነገራችን ላይ 12 ክርስቲያን ዲሲፕሊንስ አሉ። ከነሱ ውስጥ ዘ ሃይስት ሌቭል ኦፍ ስፒሪቹዋል ዲሲፕሊን የሚባለው ሰሚሽን፣ ሰሚት ማድረግ ለእግዚአብሔር ሰዎች፣ እግዚአብሔር ላስቀመጣቸው ሰዎች መገዛት፣ ዝቅ ማለት ዘ ሃይስት ሌቭል ኦፍ ስፒሪቹዋል ማቹሪቲ ነው። ዘጠነኛው ኳሊቲ እንግዲህ እንደ ባልንጀራ ብትቆጥረኝ፣ ኦ ሃሌሉያ! እንግዲህ እንደ ጓደኛ ብትቆጥረኝ፣ አናሲሞስን እንደኔ አድርገህ ተቀበለው ይለዋል። እኔ ላንተ ወዳጅ ከሆንኩኝ፣ እኔ ላንተ ጓደኛ ከሆንኩኝ፣ እኔ ላንተ ባልንጀራ ከሆንኩኝ፣ እንደ ወዳጅ፣ እንደ ባልንጀራ፣ እንደ ጓደኛ ካየኸኝ፣ አናሲሞስ አሁን ከእስር ቤት ወደ አንተ ሲመጣ እንደኔ አድርገህ ተቀበለው። እኔ ጳውሎስ ብመጣ እኔን በምታስተናግድበት ማስተናገድ፣ እኔ ጳውሎስ ወደ አንተ ብመጣ ለእኔ ባለህ ዝግጅት፣ እኔ ጳውሎስ ወደ አንተ ብመጣ ለእኔ ባለህ አክብሮት አናሲሞስን ተቀበለው። ሃሌሉያ! ለአናሲሞስ የምታደርገው ማንኛውም ነገር ለእኔ እንዳደረከው ነው የምቆጥረው ይላል። አናሲሞስን ትሪት ስታደርገው፣ ስትንከባከበው ለእኔ እንዳደረከው ነው የምቆጥረው ይለዋል። በሌላ አነጋገር አናሲሞስን ብታሳስረው፣ አናሲሞስን ብትጎዳው፣ አናሲሞስን ሐዘን ውስጥ ብትከተው እኔን እንደጎዳኸኝ፣ እኔን እንዳሳዘንከኝ፣ እኔን እንደበደልከኝ ቁጠር ይለዋል። ሃሌሉያ! እንደ ባልንጀራ ብትቆጥረኝ፣ እንደ ወዳጅ አድርገህ ብትቆጥረኝ እንደኔ አድርገህ ተቀበለው ይላል። ወዳጆች ይሆን እንዴት መታደል ነው! እንዴት መታደል ነው! ስለሌላ ሰው ህይወት መጨነቅ፣ ስለሌላ ሰው ህይወት መጨነቅ እንዴት መታደል ነው! እኔ ብመጣ ለእኔ ያለ ጠብር ግፍ ማለት፣ ለእኔ ያለ ዝግጅት፣ ለመንፈሳዊ አባት ወደ ጌታ ላመጣ ሰው ያለህን ዝግጅት ለአናሲሞስ አድርገው ይለዋል። ለአናሲሞስ አረከው ማለት ለእኔ ያደረከው ማለት ነው ይለዋል። አቤት የተወደደ የእግዚአብሔር ሰው፣ አቤት የተወደደ የእግዚአብሔር አገልጋይ! ሃሌሉያ! አስረኛውና የመጨረሻው የማስተናገጃን ቤት አዘናጋጅልኝ ይለዋል። የቅዱሳንን ልብ ታሳርፋለህ፣ ቅዱሳንን ትረዳለህ፣ የቅዱሳን ልብ በአንተ አርፏል። እመጣለሁ፣ ቆላሲያስ ውስጥ ካሉ ሰዎች ይልቅ አንተ ጋር መሆንን፣ አንተ ጋር ማረፍን እመርጣለሁ።
እግረ መንገዴን ደግሞ አናሲሞስ ምን ላይ እንደደረሰ ማየቴ አይቀርም ይለዋል በተዘዋዋሪ መንገድ ካንሰር ፈታለሁ ካንሰር ስፈታ እመጣለሁ ስመጣ ደግሞ አንተ ቤት ነው ማረፈው ያን ጊዜ አናሲሞስን እንዴት ትሪት እንዳረከው እንዴት እንደተቀበልከው እንዴት እንዳስተናገድከው አያለሁ ይለዋል በተዘዋዋሪ መንገድ ማለት ነው ወዳጆቼ ሆይ እንደ ክርስቲያን እንደ አገልጋይ እንዴት ነን እናንተ በቲም ወርክ እናምናለን በሰዎች ምክንያት ለእግዚአብሔር ምስጋናን እናመጣለን የቅዱሳን ልብ ለማረፉ ምክንያቶች ሆነናል ከስልጣን ይልቅ ፍቅረንና ትህትናን እናስቀድማለን ለእርቅ ጣልቃን ገባለን ከባርነት ወደ ወንድምነት ሰዎች እንዲመጡ ኤክስትራ ማይል እንሄዳለን ለሌሎች መልካም ሲሆንላቸው ማየት ያስደስተናል የሰዎችን ኳሊቲ መልካም ነገር በጎ ነገር ለማውራት ለመናገር እንቸኩላለን ወይንስ የሰዎችን ድካም የሰዎችን ያልተሰራ ማንነት ለማውራት ነው ምንቸኩለው ወዳጆቼ ሆይ ስለኛ ስማችንን ክሬዲቢሊቲያችንን ተጠቅመን ለሌላው ሰው መልካም እንዲሆንለት እንወዳለን ለአናሲሞስ ምታረገው ነገር ሁሉ ለኔ እንዳደረክልኝ ነው ወቆጥረው ይለዋል ሃሌሉያ እንዴት የተወደደ እግዚአብሔር ሰው ነው እኔን በመተንከባከበው መንከባከብ አናሲሞስን ተንከባከበ እኔን በመትቀበልበት መቀበል አናሲሞስን ተቀበለው ለኔ ባለ አክብሮት ፍቅርና ዝግጅት አናሲሞስን ተቀበለው ሲለው ታያላችሁ የተወደዳችሁ ቅዱሳን በገባችሁበት የሰማይ አምላክ ለበረከት ያድርጋችሁ በቃ ለሚድኑት የህይወት ሽታ ለሚሞቱት የሞት ሽታ የሰማይ አምላክ እግዚአብሔር ያድርጋችሁ ምታስተርቁ ሁኑ ጣልቃ ምትገቡ ሁኑ እንጸልያለን አሜን ሃሌሉያ ኦ ሃሌሉያ ኦ መንፈስ ቅዱስ እናመሰግናለን እናመሰግናለን ስለዚህ ድንቅ መጽሐፍ ህይወት ስለታጨቀበት መጽሐፍ ህይወት ስለሚፈስበት መጽሐፍ ህይወት ስለሚቀዳበት መጽሐፍ መንፈስ ቅዱስ እናመሰግናለን እህቶቼን ይዤ የተወደዱ ወንድሞቼን ይዤ ቅዱሳንን ይዤ ህዝብህን ይዤ ከጸጋ ዙፋን በታች በአክብሮት በመፍራት በፊት ቀርባለሁ ጌታ ሆይ በቲምወርክ እንድናመን የወንድሜ ከፍታ የኔ ከፍታ ነው በሚል ልብ የወንድሜ ስኬት የኔ ስኬት ነው በሚል መንፈስ እንድትባርከን በጌታ በኢየሱስ ክርስቶስ ስም እንጸልያለን ሃሌሉያ ለእህቶች ለወንድሞች ለቅዱሳን የመውጣት የማገልገል የቅባት መገለጥ ምክንያቶች እንድታረገን የአንድ ሰው የመሰበር የማዘን ወደ ኋላ ማለት ምክንያት እንዳንሆን ይልቁንስ ጸጋቸው የመገለጡ የማደጉ የአገልግሎታቸው መስፋት ምክንያት እንድንሆን በዚህ ያለንን ወንዶችና ሴቶች ልጆች እንድትባርከን በጌታ በኢየሱስ ስም እንጸልያለን ለእርቅ ጣልቃ ምንገባ ብሔር ከብሔር ሀገር ከሀገር ሰውን ከእግዚአብሔር ሰውን ከሰው የምናስታርቅ መልእክተኞች አስታራቂዎች አርገ በሙላት እንድትገልጸን በጌታ በኢየሱስ ስም እንጸልያለን ጌታ ሆይ ሕይወትን የሚለውጠውን ወንጌል ሰላምን የሚያመጣውን ወንጌል ይዘን ስንወጣ በኢየሱስ ስም ቃላችንን ከአንደበታችን ጀርባ ሆነ እንድታጸነው በድንቅና በታምራት እንድታጸነው እርቅ እንዲሆን ጌታ እግዚአብሔር ሆይ ክፍተቶች እንዲዘጉ ሞት እንዲሻር ከምድራችን ላይ በጌታ በኢየሱስ ክርስቶስ ስም ጸጋ ለወንድሞች ለእህቶች ለቅዱሳን ሁሉ እንዲበዛ በጌታ በኢየሱስ ክርስቶስ ስም እጸልያለሁ እንደ ባልንጀራ ብትቆጥረኝ እንደ ወንድም ብትቆጥረኝ
እንደ ጓደኛ ብትቆጠኝ እንደኔ አድርገህ ተቀበለው እንዳለ ለኛ ሊሆንልን የምንፈልገው ለኛ ሊደረግልን የምንወደው ለሌሎች በማድረግ እንድትባረከን የሰማይ አምላክ እግዚአብሔር በጌታችን በኢየሱስ ስም እንጸልያለን። የቅዱሳን ልብ አሳርፈሃልና እንደተባለ ጌታ ሆይ ጸልያለሁ እነዚህ ቅዱሳኖች በኢየሱስ ክርስቶስ ስም እነዚህ ወጣቶች ለሀገር ማረፍ ምክንያት እንዲሆኑ ለቤተሰቦቻቸው የልብ እረፍት ምክንያቶች እንዲሆኑ እግዚአብሔር የዘላለም አባት ሆይ ለቤተ ክርስቲያን የልብ እረፍት ምክንያቶች እንዲሆኑ በጌታ በኢየሱስ ክርስቶስ ስም እንባርካቸዋለን። የተባረኩ ይሁኑ። ዘመናቸው ይለምልም እንደ አረንጓዴ ቅጠል ዘመናቸው ሸለመለመ ይሁን። ወንዝ ዳር እንደተተከለች ዛፍ በየጊዜው ፍሬዋን እንደምትሰጥ ዛፍ ድርቅ ሲመጣ እንደማትፈራ ዛፍ በኢየሱስ ክርስቶስ ስም ልምላሜ ይሁንላቸው። አሜን ሃሌሉያ። ጌታ ሆይ ተመስገን። የመንፈስን አንድነት ለመጠበቅ እንድንተጋ እርዳን። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ እንድንተጋ። የመንፈስን አንድነት ለመጠበቅ ኤክስትራ ማይል እንድንሄድ። የመንፈስን አንድነት እንድንንከባከብ ጸጋህን አብዛል። ስለተወደዱ ስለ ሲያትል ቅዱሳኖች ስም ይባረክ። ዘመናቸው እድሜያቸው መውጣት መግባታቸው ይባረክ። ያልተፈጠሩ ቀናቶቻቸው ሁሉ ይባረኩ። በፊትህ ያማረና መልካም ዘመን ይሁንላቸው። ስለረዳህን ቃልህን በመንፈስ ቅዱስ ደግሞ በብዙ መረዳት ስለላክልን ተባረክ። ተርፏለውን ጊዜያችንን ተረከብ። ሞቶ ባዳነን ዳግም መጥቶ በሚወስደን ተስፋችን በሆነው ናፍቀን ማራናታ ብለን በምንጠራው በናዝሬቱ በኢየሱስ ስም ጸለይን። አሜን አሜን አሜን። የሰማይ